ጠቅላይ ሚኒስትር ዶክተር አብይ አህመድ በሳይንስ ሚዚየም የተከፈተውን የስታርታፕ ኢትዮጵያ ወደረአ ይጎበኙ በዘርፉ ያሉ ተሳታፊዎችን ተምኔት የፈጠራ ምናብ ስፋትና ችሎታ ማሳያዎች በወደረአዩ ላይ መቅረባቸውን ጠቅላይ ሚኒስትሩ ገልጸዋል የሚኒስትሮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው ሁለት ረቂቅ ፖሊሲዎች ና አምስት ረቂቅ ደንቦች ላይ ተወያይቶ በስራ ላይ እንዲውሉ ውሳኔ ያሳልፏል በተጨማሪም ምክር ቤቱ በሁለት ረቂቅ አዋጆች ላይ በመወያየት ለህዝብ ተወካዮች ምክር ቤት መርቷል ኢትዮጵያ በቻይና ናንቶንግ ከተማ እየተካሄደ በሚገኘው የግሎባል ፐብሊክ ሴኪሪቲ ትብብር ፎረም የዳይሬክተሮች ቦርድ ስብሰባ ላይ እየተሳተፈች ነው በበጀት አመቱ ስምንት ወራት የወጪ ንግድ ምርቶች 617 ሚሊየን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ አዲስ አበባ ማንንም የማት ገፋ የሁሉም መዲና ናት ሲሉ ከንቲባ ዳንቻ ቤቤ ገለጹ ከንቲባዋ በኮሊደር ልማት ስራ የተነሱ ነዋሪዎችን በተሰጣቸው ምትክ መኖሪያ ቤቶች በመገኘት ጎብኝተዋል